أني كوي هز عندك تكاكنا وكوت عند ريسا ساتن شاك كم تو يلا عند أمبولا سيتا ماما ساتنو أي برا راسي يا ريسا ساتن شاكو أيو تيت يا سان جرالي زغاسي روارات يا لغزينو كيني لج كاشن كورت غستنا إيو نولما توبر اندان دميو يا نيلج كاشن كورتوني يا غزاكا مشاب بوريس كالسا أمالي بلد تقريدو بان نقرو ماتا هنالي نجي مانا بولو رو نجي نجاتشو حالي قبر سلاسي مكينة ينالنا نجاتشو حالي قبر سلاسي بانا هافتو او اسي ام قوانم نجاتشو عندي لمن ابات قوانو أني كوبت أم كون ميجر بعندو يوبا متر كام سامون إني على تراس بلا إيريس بيلين إيريس بيلين أكو سنبلو كون ميورود أنا ملش مات متر كام سامون إني عندك في الجال لوني أنا برد كذا ولا أنا ديكش مندي وينه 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 إنك أقول بيتين وينه ماي إيشي ميرين داك جيلين آي بكا من الله بكي مك جيلين تاو تاو عندي تاو عندو مالتنا ولكن هذا هو المكان الذي يجعل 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 هذا هو ያስቀመጥኩት ግሪ እንዳለ እነት እኔ እና ተዋሻለሁ ተነስ ጎበስ ጎሽ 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 ተነስ ጎሽ ማይ ማይ ምሪንዳውስ መጣው ጠብቀኝ ይጀል መጣለሁ እሺ ያለ ብር መኖር ትችላለሽ? አዎ እንዴት? ወቀጥ ስለለኝ ሰርቼ መኖር ይችላል። ሰርቼ በምንድን ነው የምኖርው? እ? በምንድን ነው የምኖርው? በቤት በልብስ በምግብ ነው። ልብስ በምንድን ነው የምገዥው? ዋ ብር ካለኝማ በቃ ለምን ከፍላለሁ? ብር እንዳለ የሚታወቅ ከሆነ ብር ከየት አመጣለሽ? እኮ አንዳቆናት ፌስቡክ ላይ ማለት ነው ለምን ነው ግን የበግ ቅርጫ የሌለው ትላለሽ? ኮሜንት ሰጪ እኮ ነው በቆለጡ ስለምትጣል ማለት ነው። يا بكولت نورمال سلونا بينا انت زين قال او تو ماي جاد اني نجي يمي كراي بيت على بلاچي نبره اه والله واغون سمت على لا اه سمتشالو بقى قاني سمته مغبات تشلال اري يهو يجيالو او ايه نو بقى انا كان بيت هيطبق انا شجر يلو ما يطبقني يبقاني ወይዬ የኔ ፍቅር ኡፍ ፍጥነትና ቀልጠፍናሽ እኮ እንደ ሳፋሪኮም ኔትወርክ በቃ ያስቀናል እኮ የኔማ አው እዛው ነኝ በቃ እደውልልሻለሁ ዛሬ አዳር ነው ብትንትንሽ ነው ማውጣው እሺ እሺ የኔ ፍቅር ሰላም ነው እንጂ እንተና ለኮንዶ ማለት እሺ ላዳር ነው ስንት ይበቃኛል ስንት سمان دفلا غوتي نو انجل لادار عند سنتي بقى رولت منا يبقى عندي يوك منا يبقى عندي زيت اي منا مكي عندي زيت اي منا نرجي لين زيت اي انتو وين مياك اللي فارماسي لي زيت اي نرو اشي يالو يونا يالو اندال اسي نو بيشا كم فليبرو يونا لار فرشو يبزا بطونا تقراج مدت اللي كف يونا كف مارا جنجا لا انا እንደዛ ቢሆን በጣም ደስ ይለኛል። እ? እ? ኩፍ ማለት እንዴ? ማለት ኩፍ ማለት ነው። አይ ወና አላለ ይባሽ ነው። እንዴ? ነገር አሪፍ አሪፍ ቃላችሁ ማለት ነው። እ?
ለኔም አንድ 9 ወይ ዝምብሪሽ መረቀሽበት አንድ 12 ምናም ለመሰድ ነበር ያሰብኩት ነው ዋጋው ግን ስንት ነው 50 ብር ዘራችን በግድ ተኩሎ እንዴት ነው ነገሩ እናቴ ሄሎ ባባዬ አቤት አቢ ባናት ሰው ጠየቀኝ የኛ ከብቶች ስንት ናቸው እንዴ እንዴት ትራሳለ ካንተ ጋራ እኮ አራት ከብቶች ነው ያለ ምናል ካን ሊጠይቀው ነው ኦኬ ፈርስት your name Jim Kano Jim Kano how are you I'm very well thank you I'm alive and well what a lit filfil lik wasil alam I didn't understand okay filfil lik wow wow fishing what about you I still don't understand كل اللي بلوا ان ايتوبيا فلك بقى تشجر وات اللي بتوطع تشجر بتشا anyone else know how to speak english لا تستي 50 ብር አብድሪ አለኝ ብላ ነው አሁን እኮ ሁሉም የራሱን ቀዳዳ ሊደፍን ነው የሚሮጥ ሴቶቹ እሺ ወንዱ ደግሞ ሁሉም ብሎ ነው የራሱን ቀዳዳ ለመድፈን የሚሮጠው እንዴ እንደ ነገር ሲኖር ተቆማል ተባለም እንዴ ማለት ደግሞ ሴቶቹ ሲሆኑ ቀዳዳቸው ለመድፈን ይተኛሉ እንጂ ይሮጣሉ እንዴ አማኑኤል ግባሽ ማነው ደግሞ ማኑኤል አሳዎችን እየመገብኳቸው ነው እንዴት እንደሚበሉ ያልቻለ ሆዳም ናቸው አንዱ እኮ ነው አዲስ ቺክ ተተዋውቁ ማለት ነው እራት ቀበጣት ከዛ በኋላ ልጅቷ ጸጉሯን አጨብርባት ያያት ምን ቢላት ጥሩ ነው ቆይ ቶክሶ ቁሙ አንቺን የሚመለከታል እንዳላል ጭራሽ ሳምንት ቆይተህ ትመጣለህ ደፍረኛለካ ሳምንት ሳንተያየት አግኝቼ ነው መደፍርሽ ምን ደሞ እሺ ብለሽስ ምን እኔ እኮ አንድ ፍሪ ልጅ ነኝ እናቴ አትሁን እንዴ ከዚህ በላይ እንዴት ትደፍረኛለህ ማዘር እኔ አሁንም አለካውሽም አትዋሽ ተባረሃል ማዘር ስላልኩ ነው በጣም ነው አይደለም ይበርደኝ ፈረደሽ እንዴ እኔ ነሽ ይሄውን ጠንጋራ ምን አለበት እንደዚህ በብርድ ከመሞት የጃኬቱን ይሰጠኝ ምን አይነት ሰው ነው በእግዚአብሔር ስም ምን አለበት አሁን ጃኬቱን ሰጥቶኝ ነው ከዚህ ብርድ በጋላገለ መቼም ያን ሁሉ ጃኬት ወስዳ ሌላ ጃኬት ይጥብቀች እንዳልሆነ ያንን አጥባባ መጣች እና ሶስቱ ጃኬቶች ታጠቡ ምን አለበት ጃኬቱን በሰጠኝ ነው በብርድ ለሞት ነው መጀመሪያ ወሰርሻቸው ሶስት ጃኬቶች አጥበሽ አመለሽ እኮ ችግር የለውም እኮ ይሄንን ሰጠኝና ከዚህ ጋር አራት ሆነን አራቱንም አጥበ አመጣ ኧረ እባክሽ የቀረኝ ሁለት ነው እሱንም ይዤ እናንተ ቤት መኖር ጀምራለሁ ዛሬ በግ ትበስ ያለሽ የምትሉ ሰዎች በጉም ይሄውና እኔም ይሄውና እስቲ አንዴ ሁላችንም ኮሜንት ላይ ሮዚ በግ ብላችሁ እንጻፍ ሮዚ በግ ብላችሁ እንጻፍ Yeah.
ፍቅሬን ህይወቴ ደረጀና ሀብቴ አይግሩኮ ሞዴል ያፈነው